ሰላም ጤና ይስጥልኝ ውድ አድማጭና ተደማጫጫችን እንደምንላችሁ እንደምናምሽታችኋል ሰላም ናችሁ እንዴት ናችሁ ሰላም ነው ወይ ሰላም ነው አይደለ ሰላም ነው እና ለዛሬ ለዚህ ለምትከታተል ለዚህ ለምትከታተል ሰው ያለ ማን ለዚህ ሰውዬ ለዋነተኛ ነውና ለአካባቢው ለማግኘት ላለ ሁኔታ በጣም ጎብዝ ነውና እስኪ ለጥያቄና መልስ እናደርግለታለን እኔ ለሱሚ ፉሽ ነው ምባል ያለ እኔ በቃ ለ ዋኘት ኮዙ ጀምሬ በቃ እንደዚህ ኮዙ ጀምሬ ስዋኝ በቃ ወቀይ ባህር አርገ ባህር ዳር ነው ምገባ በጣም ጽፍ በጣም በጣም ለምገርም አይነት ነው ያላት በቃ ለምሳሌ ይይ እንደዚህ ትልና ለምሳሌ እንደዚህ ትላል በጣም ለዚህ አንተ እንደው ለዚህ የሄላ ጃጀማመር ነው ጃጀማመር ነው ሲጨርስ ግን በጭቆ ሲጨርስ ደግሞ እንደዚህ ነው ሲጨርስ ደግሞ እንደዚህ ነው በጣም ጽቡቅ ናት እንደዚህ መገልባውት ይችላል ማለት በጣም ለሰርከስ ትችላለህ እንዴ ለሰርከስ ለሁሉም ነው አሁን በቃ ትገልበጥና መገልበጥ ሳይሆን አሁን እንዴት ነው ለማግኘት ለመጀመሪያ ጊዜ ያኝት ነው ያለ ለመጀመሪያ ጊዜ ለጣሊያን ነው ጣሊያን ለወታደርነቱ ሲሉቁን በቃ አንደኛው ጣሊያን በማደው ሆኖ ጥይት ሲተኩስ በቃ ስንት ሰው የኛ ሰው ለመጨረስ ሲል አንተዋኛ እኔ በቃ እንደዚህ በቃ ኢትዮጵያ ተቀደም እየተወሩሪ አገባውና እንደዚህ በቃ እንደዚህ ይሄ ሄጀ እንደዚህ በቃ በዛ ነው መጀመሪያ ወይ በጣም ጽብቅ ነገር ነው ያለ አንተ ለማንኛውስ ለምን መሰለለን የለዚህ አልኩት አንተ ለምንድን ነው ታዲያ ያለው ኢትዮጵያ ወኪል አንተ በጣሊያን ጊዜ ለነበርኩ ሰው ነና ወክ ያለው እኮ ወይ ለጎሮ ጻድቅ ወክያለሁ አልሶማ ለኔ አልሶማ እንጂ ወክያለሁ ጋዜጠኛ ነው ስሙ ጋዜጠኛ ነኝ እኔ እኮ ጋዜጣ አላነብም ለምን መሰለ ለመጀመሪያ ጊዜ ለባህር ለማመል ስትፈልግ ወይ ለመጀመሪያ ጊዜ አንድ ጥያቄ ጠይቅ አሁን አንተ ለኢትዮጵያ ወክል ለዓለም ለተዳደርክ ያለ ሰው ነውና ላንተ አራያ ተከትለው ለህዝቡ እንዴት ነው ለውሃውስ መስመር መጥም ይችላል ያለ እንደዚህ ለም አጨረስኩ እኮ እሺ በቃ ብል ወድ ሐደ ናራ አይደለም ዲያ ለትኩኩል ነው በቃ እና እንዴት ነው ላንተ ሰው አራያ የሚከተል ያለ ህዝብ በቃ ለኔ አራያ ነው መከተል መጀመሪያ ማለት ነው አሳ መብላት ነው በቃ ደሞ አኘት ከፈለጉ መጀመሪያ 3 አሳ በቃ ለሁለተኛ ጊዜ 6 አሳ በቃ ለሶስተኛ ጊዜ 12 አሳ በቃ 12 አሳ አንተ ጣና እንቦጨረታ አንተ 12 አሳ ትላለህ በቃ ለሩጫ ለውድድር ደሞ እንደዚህ ነው የሚሮጥ ያለ እንዴት እንደዚህ ወካ እንግዲህ ለተከታታያችን እናመሰግን ያለን ለደንቦኛችን እየጠየቅነው ነበር ሲመት መጣበትና እየሮጠን ያለ ወጣ አንተ ሰው የከስበል ባክ አንተ ቀይ ለዚህ ቀይ ካንስ ገባኩ ቀይ ካንስ የሚባል ቀይ ባክ ለማንኛውም ያቀን ይለይ በጣም ነው እናመሰግናችሁ ያለ ለሁላችሁ ስለተከታተላችሁ እኛም በጣም ነው እናመሰግነው በእኛና በጠለብ ዜናችን ስም ያቀን ይለይ ደንሐኑ